ጤና ይስጥልኝ። የኢትዮጵያን የስምንተኛ ክፍል የሂሳብ ትምህርት ከመደመር አካዳሚ ጋር እየተማራችሁ ያላችሁ ተማሪዎች ዛሬ አይ ቲንክ ዲስ ኢዝ ሌሰን 4 አራተኛውን ሌሰን ይዘንላችሁ ቀርበናል። እስኪ ወደ ስላይዶቻችን እንሂድና እንቀጥል። ትዝ ይላችሁ እንደሆነ ባለፈው የኪዩብን ቱ ዘ ፓወር ኦፍ 3 ህጎችን ምን ማለት እንደሆኑ እንዴት ካልኩሌት እንደምናደርግ ፖዚቲቭ ከሆነ የተሰጠን ቁጥር ኪዩብ ስናረገው ፖዚቲቭ ሪዛልት እንደምናገኝ፣ ዜሮ ከሆነ ኪዩብ ስናረገው መጨረሻው ዜሮ እንደሚሆን፣ ኔጌቲቭ ቁጥር ከሆነ የተሰጠን ኪዩብ ስናረገው ኔጌቲቭ እንደሚሆን እነዚህን ተምረናል። ሌላው ደግሞ ኪዩብ ሩት 3 ዳይሜንሽን እንዳለው፣ ምክንያቱም 3 ጊዜ ነው የተሰጠን ቁጥር ራሱን በራሱ የምናመጣው። ስኩዌር ሩት ስኩዌር ደግሞ ሲሆን 2 ጊዜ ወይም 2 ዳይሜንሽን እንዳለው አይተናል። ዛሬ እንድናይ የምፈልገው ምንድነው ሶልቪንግ ፓወር ባይ አፕሮክሲሜሽን እንዴት አድርገን ተዚላችሁ እንደሆነ በስኩዌርም እንዴት ነው አፕሮክሲሜት የምናደርገው ረጅም ካልኩሌት ሳናደርግ የተጠጋጋ ስማርት የሆነ ግምት የተጠጋጋውን ቫልዩ እንዴት ነው የምናገኘው የሚለውን ሰርተናል። እስኪ ዛሬ ደግሞ ይሄኛውን ነው በኪዩብስ እንዴት እንሰራዋለን። ለምሳሌ ሶልቭ ኔጌቲቭ 4.7 ቱ ዘ ፓወር ኦፍ 3 ይሄን እንዴት ነው ሶልቭ የምናደርገው የሚለው ነገር ስናየው ልክ እንደ ስኩዌሩ ስኩዌር እንደማድረግ ነው ይሄኛውን የምንሰራው። ኔጌቲቭ 4.7 ወደ ኔጌቲቭ 4 ነው ወይስ ወደ ኔጌቲቭ 5 ነው የሚጠጋው የሚለውን እንጠይቃለን። ኔጌቲቭ ከኔጌቲቭ 4 በታች እንደሆነ እናቃለን፣ ምክንያቱም ኔጌቲቭ 4 ነው ኦሬዲ አለፈ ነው ቁልቁል ወደ ታች ይሄድል በዳላ ሄዳ እየጨመረን ወደ ታች ወደ ኔጌቲቭ ነው እየሄድን ያለ ነው አይደል? ኔጌቲቭ 4ን አልፈነዋል፣ ኔጌቲቭ 5 ጋር ግን አልደረስንም። ለማን ነው የሚቀርበው? ከነጥብ በኋላ ያለው ቁጥር ነጥብ 7 7 ከ5 በላይ ነው አይደል? ከ5 በላይ ሲሆን የምናጠጋጋው ወደዛኛው አሁን ኔጌቲቭ 4ን ወይ ኔጌቲቭ 4.7ን ወደ ኔጌቲቭ 5 ነው የምናጠጋጋው። አሁን ይሄ ኔጌቲቭ 4.2 ቢሆን ወደ ኔጌቲቭ 4 ነበር የምናጠጋጋው፣ ምክንያቱም ከነጥብ በኋላ ያለው ከ5 ስለሚያንስ አይደል? ኦኬ። ስለዚህ ኔጌቲቭ 4.7 ማለት ኦልሞስት ኔጌቲቭ 5 ማለት ነው ብለን የጀመርነው ማለት ነው። አሁን ስለዚህ የኔጌቲቭ 4.7ን ስማርት የሆነ ቀረብ ያለውን ዋጋ ለማግኘት ይሄን ሁሉ ከምንሰራ ኔጌቲቭ 5ን ኪዩብ ማድረግ ነው ለኛ የሚቀለው። ኔጌቲቭ 5 ኪዩብን ካልኩሌት ማድረግ እንጀምራለን። ይሄ ማለት ኔጌቲቭ 5 ሲባዛ በኔጌቲቭ 5 ሲባዛ በኔጌቲቭ 5 ማለት ነው። 3 ኔጌቲቭ 5ዎች አላችሁ ነው የሚላችሁ። የመጀመሪያዎቹ ሁለቱ ሲባዙ ፖዚቲቭ 25 ይሰጣል። ፖዚቲቭ 25ቱን ከኔጌቲቭ 5 ጋር ስታበዙት ፖዚቲቭ ኔጌቲቭን ሲያበዛው ኔጌቲቭ ይሆንና ኔጌቲቭ 125 ይሰጣችኋል። ስለዚህ ምን ትላላችሁ? ኦኬ ኔጌቲቭ 4.7 ኪዩብ ኔጌቲቭ 4.7 ኪዩብ ማድረግ ኦልሞስት ኔጌቲቭ 125 ነው የሚሆነው። እንደዚህ ብላችሁ ትጽፉታላችሁ ማለት ነው። ኔጌቲቭ 4.7 ኦ ኢትስ ኖት ስኩዌር ይሄ ስህተት ነው፣ ይሄ 3 ነው መሆን ያለበት። ኔጌቲቭ 4.7 ኪዩብ 3 ኦልሞስት ኔጌቲቭ 125 ነው። ኦኬ አሁን በእንትንስ መካከል ቢሆን የምንፈልገው ቢያንስ የሚሆነው ቢበዛ ደግሞ ይሄን የሚሆነው አይነት ግምት እስከሆነ መገመት የፈለግነው። ኦኬ ለምሳሌ ፖዚቲቭ ቁጥር እንውሰድ 2.7 ኪዩቡን እንስራው። ከሁለት በላይ ነው ምክንያቱም ሁለት ብሎ ኦልሬዲ 2.1 2.2 2.7 ጋር ደርሷል፣ 3 ጋር ግን አልደረሰም ይሄ 2.7 ራሱ። ስለዚህ ወይ 2.7 በ2 እና በ3 መካከል ነው ያለው ብለናል። ይሄን ራሱን ሰርተነዋል ለስኩዌሩ። አይ ቲንክ እቺ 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 ኤረር እዚህ ጋር ያለችው እቺ 2 ቁጥሩ ኤረር ለሴም ኤግዛምፕል ስለተጠቀምን ነው የታይፒንግ ኤረር ናት። ኦኬ ስለዚህ ምንድነው የምናደርገው? 2.7 በ2 እና በ3 መካከል ከሆነ ኪዩብ ስናረገው በ2 ኪዩብ እና በ3 ኪዩብ መካከል ነው የሚመጣው። 2.7 ኪዩብ ከ2.3 ኪዩብ ይበልጣል ወይም 2.3 ኪዩብ ከ2.7 ኪዩብ ያንሳል። አንዳንድ ቋንቋ ነው 2.7 ኪዩብ ደግሞ ከ3.3 ኪዩብ ያንሳል በሁለቱ መካከል። ስለዚህ 2 ኪዩብ ማለት 2 ሲባዛ በ2 ሲባዛ በ2 ማለት ነው 8። 3 ኪዩብ ማለት 3 ሲባዛ በ3 ሲባዛ በ3 3 ጊዜ 3 9 ነው 9 ጊዜ 3 27። ኦኬ ስለዚህ መልሱን አገኘነው። በቃ
ቢያንስ ቢያንስ 2.7 ጁል ቢያንስ ቢያንስ ከ8 እንደሚበልጥ እናቃለን። 27 ደግሞ እንደማይደርስ እናውቃለን። ስለዚህ በ8 እና በ27 አካከለ እንዲህ አድርገን አፕሮክሲሜት አደረግነው። አፕሮክሲሜት ማለት የሚጠጋጋውን መፈለግ ማለት ነው አይደል? ኦኬ አሁን እነዚህ ፕሮፐርቲስ ኦፍ ኤክስፖነንትስ ኤክስፖነንት ምንላቸው? ያው ፓወሩ ነው አይደል? እነዚህ ነገሮች በጣም ጠቃሚ ነገሮች ናቸው። በደንብ አድርጋችሁ አስተውላችሁ ስሙ። የመጀመሪያው ህግ የሚለው ምንድን ነው? ዜሮ ፓወር ኦር ቤዝ ኦፍ ዜሮ። እነዚህን መጀመሪያ እንስራው። ወይ ፓወሩ ወይ ቤዙ ዜሮ ሲሆን ምን ማለት ነው? ለምሳሌ ኤ ቱ ዘ ፓወር ኦፍ ዜሮ። ይሄ ፓወሩ አሁን እስከዛሬ ያየነው ምንድን ነው? ስኩዌርን አይተናል፣ ይቺ 2 ትሆን ነበር ዜሮ። ኪዩብን አይተናል፣ ይቺ 3 ስትሆን ፓወሩ አይደል ዜሮ ሲሆን የሆነ ቁጥር በዜሮ ፓወር አድርጉት ሲባል የሚመጣው አንድ ነው ውጤቱ። ኤ ዜሮ እስካልሆን ድረስ ኤ ግን ዜሮ መሆን አይችልም። ዜሮ ቱ ዘ ፓወር ኦፍ ዜሮ አይቻልም። እና ቁጥር ፓወር ኦፍ ዜሮ ሲመጣ ውጤቱ አንድ ነው። እዚህ ጋር 1 ሚሊዮን ይኖራቸው። 1 ሚሊዮን ቱ ዘ ፓወር ኦፍ ዜሮ ዜሮ ነው። ኔጌቲቭ 13 ቱ ዘ ፓወር ኦፍ ዜሮ አንድ ነው ማለት ነው። ሶሪ ኔጌቲቭ የሚሆን ፖዚቲቭ የሚሆን ምንም ይሁን ያላችሁ ቁጥር ከዜሮ ወጪ ፓወር ኦፍ ዜሮ ሲሆን ውጤቱ አንድ ነው። አሁን ይሄ ፓወሩ ዜሮ ሲሆን ነው አይደል? እዚህ ቤዙስ ዜሮ ሲሆን ኤ ራሱ ዜሮ ቢሆንስ ምን ይመጣል? ዜሮ በፈለጋችሁት ቁጥር በፖዚቲቭም ይሁን በኔጌቲቭ ቁጥር ፓወር ካረጋችሁት ዜሮ ነው የሚመጣው። ኤም ግን ዜሮ መሆን አይቻልም። 0 to the power of m 0 ነው። where m is different from 0 m 0 መሆን አይችልም። 0 to the power of 0 it is meaningless, it is undefined. በሂሳብኛ value ያለው መልስ የለውም። ስለዚህ 0 to the power of 0 አይቻልም። 0 እንደ base ከሆነ ከላይ positive የሚሆን ቁጥር negative ትልቅ የሚሆን ትንሽ ቁጥር ውጤቱ 0 ነው። power 0 ከሆነ ውጤቱ 1 ይሆናል። ኦኬ ህግ ነምበር ቁጥር 1 ህግ ቁጥር 2 ህግ ቁጥር 2 ደግሞ a power of 1 ነው። ምንም ቁጥር ይሁን የተሰጣችሁ the power of 1 ራሱ ቁጥር ነው የሚሰጣችሁ። ቁጥሩን ራሱ ነው የሚሰጣችሁ። ለምሳሌ 100 to the power of 100 ነው። negative 5 to the power of 1 negative 5 ነው የሚሆነው። a ሳይኑን ሳይቀይር ሳይበዛ ሳያንስ ራሱ እንዳለን የሚቀረው እቺ አንድ እንደውም አትጻፉ። በውስጥ ታዋቂነት ይሄ ኮሚላችሁ አንድ ኤ ያላችሁ አንድ ኤ ካላችሁ ስንት ነው የሚኖራችሁ? ኤ ነው እሱ ማለት ነው። ህግ ቁጥር 3 ህግ ቁጥር 3 an exponent raised to another power ፓወሩ ራሱ ሌላ ፓወር ሲኖር አሁን ይሄ በቅንፍ ውስጥ ያለው ኤ ቱ ዘ ፓወር ኦፍ ኤም ቢሆን እንዳለ ሙሉውን ደግሞ a to the power of n በቅንፍ ውስጥ ያለውን ነገር ሙሉ ደግሞ to the power of n ብትሉት በአጭሩ ስታረጉት ምን ታረጋላችሁ? m እና n ታበዟቸውና አንድ ፓወር ትሰራላችሁ። ለምሳሌ 3 square to the power of 3 የተሰጠውን ኤግዛምፕል እዚህ ጋር አይደል? መጀመሪያ 3 ራሱ ስኩዌር ታረጋላችሁ፣ ከዛ በኋላ እሱን እንደገና ኪዩብ አርጉት ነው የሚለው። ይሄን ለምሳሌ 3 ስኩዌር 9 ናት አይደል? ይሄና ይሄ በሙሉ 9 ኪዩብ እኩል ነው የሚሆኑት። ግን ያልኳችሁ ነገር ግልጽ ከሆነ ምንድነው ያልኩት? የተሰጠን ነገር ምን ነበረ? 3 ስኩዌር ኖሮ እንደገና ኪዩብ አርጉት አለ አይደል? የውስጠኛውን ቅንፍ ውስጥ ያለውን ስንሰራ 3 ስኩዌር 9 ነው። 9 ኪዩብ አርጉት ማለት ነው። ስለዚህ ይሄ 9 ሲባዛ በ9 ሲባዛ በ9 ማለት ነው። እንደዚህ ከምሰራው ሌላው ትርጉም ሌላው ይሄ ህግ የሚነግረኝ ምንድነው? ሁለቱንና ሁለቱን ፓወሮቹን አባዙት እና ቀጥታ እንትኑን ቅንፉን ድሮፕ ማድረግ ይቻላል። ስለዚህ ይሄ ማለት 3 to the power of 2 times 3 ይሆናል። ምን ማለት ነው? 3 to the power of 2 ጊዜ 3 ስንት ነው? 2 ጊዜ 3 6 ማለት ነው። ስለዚህ ይሄ 6 ሶስቶች ይኖሩኛል። 1 2 3 4 5 6 ይሄና ይሄ
ምንድነው? ስለዚህ ዌቭ ዌቭ ቀላል ከሆነ ለእናንተ በዚህኛው መልኩ ስሩት። መጀመሪያ ቀንፍ ውስጥ ያለው ነው ሶልቭ አርጋችሁ ከዛ በኋላ የውጨኛው ፓወር እንደገና ወስዳችሁ ካልሆነ ፓወሮቹን አባዛችሁና ወደ አንድ ፓወር ቀይራችሁ ይሄን ነው የሚለው እግ ቁጥር 3 የሚለው። ስለዚህ እዚህ ጋር 2 ጊዜ 3ን 6 አደረገው 3ን 6 ጊዜ 13 7 ወጥቷል። ስለዚህ ሶስተኛው ህግ ይሄ ነው። የመጀመሪያው ህግ ዜሮ ፓወር ሲሆን ውጤቱ አንድ ነው። ዜሮ ቤዝ ከሆነ ኤም 0 ካልሆነ ራሱ 0 ይመጣል። 0 to the power of 0 ትርጉም የለውም። ምንም ቁጥር the power of 1 ሲደረግ ራሱ ቁጥር ይሆናል። ሁለት ፓወሮች ካሉ the power of power የምንለው ነገር ካለ ፓወሮቹን አባዙና ወደ አንድ ፓወር ቀይሯቸው አይደል? ኦኬ። አራተኛ ህግ ቁጥር 4 negative power and base different from 0 ለምሳሌ a to the power of negative ማለት ነው። ያችሁት ይሄ ስኩዌርም አይደለም ኪዩብም አይደለም ለምሳሌ 2 እና 1 ነው። አሁን ግን ኔጌቲቭ ቁጥር ነው ያለው። ይሄ ሲሆን የምታደርጉት ነገር ለመቀየር ወደ ፖዚቲቭ 1 over a to the power of ወደ ፍራክሽን ትቀይሩታላችሁ። ከላይ 1 over ጨምራችሁ ኔጌቲቭን drop ታደርጉታላችሁ ማለት ነው። a ግን 0 መሆን አይችልም። a should not be 0 ሲላ ለምሳሌ 5 to the power of negative 2 አሁን ኔጌቲቭ 7 ነው 5 ስኩዌር 25 እንደሆነ እናቃለን። 5 ጊዜ 5 ከኔጌቲቭ ወይተነሳ ኔጌቲቭ አለ ማጥፋት ይሄን በሙሉ ወሰድ ነውና 1 over አርገን ኔጌቲቭ 1 drop አርገን 5 ስኩዌር ጻፈን። ስለዚህ 1 25 የሚያመጣ ማለት ነው። በኔጌቲቭ ወይተነሳ 1 25 ነው። ኔጌቲቭ 7 ነው 25 ብቻ የሚሆነው ቁጥር። ስለዚህ ኔጌቲቭ ፓወር ሲሆን ምን እናደርጋለን? 1 over አርገን ኔጌቲቭን drop አርገን ይቀራው እንጽፋለን። which is so simple right? ህግ ቁጥር 5 fraction with the same power አሁን ፍራክሽኖች ሲሆኑ a over b ሆኖ ፓወሩ የተሰጠን ፓወር ለሁለቱም ነው የሚሰራው። ለሁለቱም a-ንም b-ንም ነው ፓወር የሚያደርገው። ግን የተሰጠን ምንድነው? ኔጌቲቭ ነው። ይሄ ፓወር ኔጌቲቭ ነው። ኔጌቲቭ m ነው። ኔጌቲቭ m ከሆነ ምንድነው የምናደርገው? ኔጌቲቭ 1 drop ለማድረግ ይሄ a over b-ን ትገለብጡትና b over a ታረጉታላችሁ። እሱ ወደ m ይመጣል። እንዴት ሆኖ ነው? የሆነ ተያያዥነት አላችሁ አይደል? ህግ ቁጥር 4 እና ህግ ቁጥር 3 የሚገለበጥ ነገር አለ። ፍራክሽኑ የሆነ ገለበጠው ነገር አለ። ግን እንዴት ሆኖ እንደተሰራ እዩት። ለምሳሌ 2 over 5 to the power of 3 እስኪ እዚች ጋር መተን ሶልቭ እናድርጋት። አዲስ ፔጅ እንውሰድና what was the question that we have to divide by 5 okay 2 over 5 divide by እዚች ጋር 2 over 5 to the power of i think negative 3 አይደለም? ስለዚህ ምንድነው በመጀመሪያው ህግ ያለ? የመጀመሪያው ህግ ያለ ነገር ምንድነው? a to the power of negative m ቢሆን 1 over አድርጉትና am አድርጉት ኔጌቲቭ አድሮፕ ትሆናለች ብሎናል አይደል? ስለዚህ አሁን ይሄንን በሙሉ 2 5ኛውን እንደ a ከወሰድነው ይሄ ወደ ምን መቀየር ይችላል ማለት ነው? 1 over አርጌ 2 over 5 to the power of 3 ማድረግ ይችላል። ኔጌቲቭ 1 አጥፍቼልኝ ከበዚህ ህግ ማለት ነው። እቺ ስቴፕ ከገባቻችሁ የሚቀረው ከስላይዱ ላይ በጣም ስትሬት ፎርዋርድ መከታተል ትችላላችሁ። ይሄ 2.5ቱ እንደ a እንደዚች a ቆጠርኳትና 1 over አርጌ ኔጌቲቭ ታው ይሄንን በሙሉ እንዚህ ከስር ኮፒ አድርጉት ከኔጌቲቭ ውጪ 1 over በማድረግ ኔጌቲቭ ታውቶልኝ ከዛ በኋላ ህግ ቁጥር ነው ቲንክ ያ ምንድነው የሆነው? እቺ 2 እቺ ኪዩብ ለሁለቱ ለአምስቱም አይደለም የምትሰራው። ቅንፍ ውስጥ ላለው ነገር ሁሉ አይደለም የምትሰራው። 1 over እንዳለ ሆነና ኪዩብን ለሁለቱም አደረኳት ለአምስቱም አደረኳት አይደለም? ከዛ በኋላ 1 over 2 1 over 2 third ሆነና ይሄን ሪሲፕሮካል አድርጌ አበዛሁት። ምክንያቱም ተዝ የሚላችሁ ከሆነ በሂሳብ ለምሳሌ እንዲህ አይነት ነገር ይኖራችሁ 1 ያ በፊደል ለስራው a divided by b over c
divided by d. እንደዚህ አይነት ነገር ቢኖራችሁ የላይኛዋን እንዳለ a over b ታስቀምጡና ማብዛት ትችላላችሁ ይሄንን በሪሲፕሮካሉ ገልብጣችሁ አክሮባት ሰርቶ ይገለበጥና d over c ሆኖ ማለት እንደዚህ ማድረግ ይቻላል ይሄን ማካፈሉ እዚህ ጋር ያለውን ማካፈል ወደ ብዜት ቀይራችሁት ከማካፈሉ በላይ ያለውን እንዳለ ኮፒ ታደርጉትና ከታች ያለውን ይሄንን ዲኖሚኔተር ብለን ነው የምንጠራው የላይኛው ኒውመሬተር ብለን ነው የምንጠራው ኒውመሬተሩን እንዳለ ኮፒ እናደርግና ዲኖሚኔተሩን ገልብጠነው አክሮባት አሰርተን ገልብጠነው ማካፈሉን ወደ ማባዛት መቀየር እንችላለን ይሄ በሂሳብኛ ህግ የተፈቀደ ነው ስለዚህ እሱን ነው እዚህ ጋር የተደረገው 1 over 2 ተርዱ ቀረና እቺ 5 third ከስሯ በውስጥ ተዋቂነት ሲካፈል አንድ አላት ግን ተውነት እሷ እዚህ ጋር ጻፍናት ሲካፈል አንድ አይጻፍ እናቀዋለን ለራሱ አንድ ነገር ለአንድ ለአንድ ሲካፈል ራሱ ስለሆነ ለመገልበጥ ግን መጠቀም እንችላለን 5 over 3 ዋከላይ መጣች ስለዚህ አንድ በ5 third ሲባዝ 5 to the power of 3 ያኒ 1 times 5 to the power of 3 5 over 3 to the power of 3 times 2 to the power of 3 ከዛ እቺ 3ቷ ለጋራ አድርገን 5 ሁለተኛን አድርገን 3ን ከውጪ ማውጣት እንችላለን ስለዚህ ሆነው ነው 2/5ኛ to the power of negative 3 ማለት ይሄን ከገለበጥ ነውና 5 2 ካደረገው negative 1 ድሮፕ ማድረግ እንችላለን 5 ሁለተኛ ሆኖ negative አጣፋችለት ማለት ነው አይደለ ስለዚህ ህግ ነምበር 5 የሚለው ምንድነው fraction ካለ to the power of negative ቁጥር ከሆነ ፍራክሽኑን አክሮባት አሰርታችሁ ገልብጡትና ኔጌቲቭ ይጣፋላችኋል ኔጌቲቭን ድሮፕ ማድረግ ይቻላል ነው የሚለው ማለት ነው ኦኬ አምስት ህጎች አጠናን ስድስተኛ ህግ it is very simple multiplying exponents with different base and same power አሁን ቤዛቸው ሌላ ሌላ ሆኖ ፓወራቸው አንድ ይሆን ለምሳሌ እንዴ a to the power of m ሲባዛ b to the power of m ማለት እንትናቸው ፓወራቸው ኤክስፖነንቱ m እና m ነው አንድ አይነት ነው ቤዙ ግን የተለያየ ነው a እና b ስለ ያሉት አይደል ቤዝ የሚባሉት a እና b ነው ይሄን ምን ማድረግ እንችላለን a ሲባዛ በ b አድርገን የጋራ የሆነውን m ከውጪ መጻፍ እንችላለን ለሁለቱም ናቸው ከዚህ ከ a times b to the power of m ከቀኝ በኩል ወደ ግራ መሄድ ይቻላል ከግራ ወደ ቀኝ መሄድ ይቻላል ወይ አንድ ላይ ቤዞቹን እንሰበስባቸዋለን ወይ ደግሞ በትንሹ ልጨርሳቸው አይደለም ለምሳሌ 2/3 times 3/3 እንዴት ነው የሚጻፈው ከፈለኩኝ ይሄንን ይሄ 2/3 times 3/3 ወይ ሁለቱንም ለብቻው 2 to the power of 3 8 ነው እቺ ኦኬ እንግዲህ መልሱ yes ልክ ነው 3 ኪዩብ ደግሞ 27 ነው 8 ሲባዛ በ7 ማድረግ ይችላል ካልሆነ ምን ማድረግ ይችላል ሁ 2 ሲባዛ በ3 ከሰራው በኋላ ፓወሩን ለጋራ ከውጭ አወጣው 2 ታይምስ 3 6 ነው ፓወሯ በጋራ ወጣችሁ 3 ነው 6 ኪዩብ 16 ይመጣል ስለዚህ ወደ ህጉ ስንመለስ ፓወራቸው አንድ አይነት ከሆነ ብትፈልጉ በትናችሁት ለእያንዳንዱ ቁጥር ለእያንዳንዱ ቤዝ ፓወሩን መጠቀም ትችላላችሁ ወይም ቤዞቹን አባስታችሁ ለውጤቱ አንድ ጊዜ ፓወሩን መጠቀም ትችላላችሁ ማለት ነው። ይሄ ህግ ነምበር 6 ነው። አይ ቲንክ ይሄ የመጨረሻው ህግ ነው ዛሬ የምንማረው 7ኛው የኤክስፖናንት ህግ የፓወር ህግ multiplying exponents with the same base and different power። አሁን የ6ኛው ህግ ተቃራኒ ነው ይሄ። አሁን ደግሞ ምንድነው ማለት ፓወራቸው ተለያየ m እና n ቤዙ ግን አንድ አይነት ነው እዚህ ጋር ያየነው ፓወራቸው አንድ አይነት ሆኖ ቤዝ ሊተለያዩ እንደሱ ሲሆን ቤዙን አባዛንና የጋራ አደረግነው አይደል አሁን ግን ፓወራቸው ሊተለያዩ ፓወራቸው ከሆነ የተለያየ ማባዛት ከሆነ ያደረግን ያለነው አንዷን ቤዝ አንድ አይነት ነው አይደል ኤ እና ኤ አንዷን ኤ ብቻ እናስቀምጥና ፓወሩን ግን እንደምሯል m to the power m እና n ሲደመር ማለት እንችላለን ማለት ነው። ለምሳሌ 2 ስኩዌር ታይምስ 2 ኪዩብ ቢሆን ወይ ለየብቻቸው ነው። 2 ስኩዌርን 4 አድርገን 2 ኪዩብን 8 አድርገን 8 32 ማለት እንችላለን። ካልፈለግን ደግሞ
power action madamar ichalal ulettna 3 indamaren 2 plus 3 yargan 2 to the power of 2 plus 3 ulagize 2 sidamar 3 5 no 2 to the power of 5 32 namatalen malat selezi exponentachu yetelayyu kohonu exponentu ndemuruna and power tetekom exponentachu and ayinet kohonu bezochun abazwachuna and power tetekom ehe no yallo hakoch oh sorry oh no ulattalu gana okay oh no problem betam kallalnacho nessu lemisali dividing same base and different power makabales biho bezachu and ayinet ndohone exponentachu talayedo makabales biho marag yallebi qallal awunum andwan base bicha tasqemtuna makabales yon n wedalay yemetalna ka n lay ikennasa which is a very straightforward but am kallal negaru mindin yihono am a to the power of n m divided by a to the power of n now ye proof no a to the power of n men asqemtcho sibaza each a to the power of n 1 over a to the power of n marag ichilalo ምክንያቱም እዚህ ጋር ይሄን ሳበዛው እኮ a to the power of m ን አንድን ሲያበዛው ተመልሶ እዚህ ላይ ይመጣል ነው ጥያቄው ይሰጠኛል ማለት ነው አይደል a to the power of m እንዳለ ኮፒ አደረገው ይሄ ማለት ምን ማለት ነው በመጀመሪያው በአራተኛው አይገስ ህግ መሰረት ይሄን ወደ ላይ ካመጣሁት n ማን ኔጌቲቭ አርጌ አንድ ማጥፋት ይችላል አይደል እንደሱ አደረገው a to the power of n አንዷን አጥፋውትና n ኔጌቲቭ አርጌ አመጣው ቤዛቸው አንድ አይነት ከሆነ እና ማባዛት ከሆነ ሰባተኛው ህግ ምን አርጊ ብሎኛል ኤ ፓወሮቹ እንደመሪያቸው ብሎኛል m ሲደመር ማይነስ m ማይነስ n ስለዚህ ከዚህ ቤዛቸው አንድ አይነት ሆኖ ፓወራቸው ሲለያይ ማካፈል ከሆነ ወደ ምን መጣሁ አንዷን ቤዝ ብቻ ወሰድኩና ከ m ላይ n ን ወደ ላይ አምጥቼ ቀነስኩ ለምሳሌ ቢኖረኝ እንደዚህ 2 to the power of 4 divided by 2 to the power of 2 ቤዛቸው አንድ ነው አይደል? እዚህ ጋር ቤዜ 2 ነው እዚህ ጋር ቤዜ 2 ነው። ቀጥታ እቺ ታችኛዋን power 2 ወደ ላይ አምጥቼ ቀንሼ ሁሉ ፕሩፍ ውስጥ ሳልገባ እቺን 2 ወደ ላይ አምጥቼ ስቀንሳት ከአራት ሲቀነስ 2 2 ይቀረኛል አይደል? በቃ 2 square ማለት ነው 2 square ደግሞ ማለት 4 ስለዚህ አጠቃላይው ቤዛቸው አንድ አይነት ሆኖ ኤክስፖነንታቸው የተለያየ ከሆነ ማካፈል ከሆነ ማድረግ ያለባችሁ የታችኛውን ፓወር ወደ ላይ ወስዳችሁ ቀንሱ ይሄው ነው ያለው ዘጠነኛው ፓወር አይ ቲንክ ያ ዘጠነኛው ፓወር ይጨረሻ ዘጠነኛው ፓወር ይላችሁ ዲቫይዲንግ ዲፈረንት ቤዝ ሴም ፓወር ማካፈል ሆኖ ኤ ኦቨር ቢ ግን አሁን ቤዛቸው ነው የተለያየው ፓወራቸው አንድ አይነት ነው ይሄ ፓወር መበተን ይችላል ቢፈልግ ኤ ኦቨር ቢ ሰብስብ የኮመን ስለሆነ ፓወር ኮመን ሲሆን ቀላል ፓወር ኮመን ሲሆን ወይ መሰብሰብ ወይ መበተን ብዙ ጊዜ ይሄን ኤም ለኤም ለቢ ፈንክሽን የማካፈል ይችላል ኤ ቱ ዘ ፓወር ኦፍ ኤ ቢ ዘ ፓወር ኦፍ ኤም መስራት ይችላል ይሄ ኤ ሳይሆን ቢው 0 ነው የለበትም እዚህ ጋር ምክንያቱም ቢው 0 ከሆነ ይሄም ሚኒንግለስ ይሆናል ይሄም ሚኒንግለስ ይሆናል እቺ ቢ ነው የለችበት ለምሳሌ ኤግዛምፕል እዚህ ጋር 2 ዲቫይድድ ባይ 5 ስኩዌር ሲሆን ከፈለኩ እቺን ስኩዌር ለላይ ነው ለኒውመሬተሩ ለዲኖሚኔተሩ መበተን ይችላል ስለዚህ ለ5ኛ ስኩዌር መስራት ትንሽ ከበድ ይላል ለየብቻ ከመበተናቸው ይቀላል ሁለት ስኩዌር ማራት እንደሆነ አቃለሁ 3 ስኩዌር ማይነስ እንደሆነ አቃለሁ እሱን በቀላሉ አገኘሁት ማለት ነው እነዚህ ምንድነው የምታደርጉት አሁን መጽሐፋችሁ ላይ ያለውን ኤክሰርሳይዝ የፓወር ሬስ ቱ ፓወር የሚሏቸው የሚለውን ኤክሰርሳይዞች እየለቀማችሁ ስትሰሩ ይሄንን እዚህ ቪዲዮ ላይ ያያያችሁትን 9 ሰመራይዝድ የሆነውን ህጎች በወረቀት ላይ ጻፍ አድርጓቸው ከዛ ለእያንዳንዱ ጥያቄ የትኛው ህግ ነው አፕላይ ማድረግ ያለብኝ የሚለውን ነገር እያገናኛችሁ ስትሰሩ ኤክሰርሳይዝ ስታደርጉ በጣም በቀላሉ ነው የሚገባችሁ እና ኦ ዋው we are at page 27 27ኛው ገጽ ጋር ደርሰናል
this is going super smooth and faster. But yeehaw! What the fit? And and more lesson. Yami bazakona who let both have orto alo in Kalonaga. And the lesson on Nicaran Susan Jarras, chapter one, Jarras and Maletlo. Bertu, please, please don't drop out. Do your best. This is your life, and you have to make it happen. Nante, what no? Nante, Nachu, Modak Manasatello, Bachu, Yenagona Gerindicana, but I'm a Berta Tachuallo. We get the little lesson, Gaskus, Gaskus, Sound Dress, then I'll know. Bye bye.